ተመልሰናል በተወዳጅ ጣቢያችን በሳት ኤፍኤም 101.1 ፕሮግራሙ ትሪቡኖ ስፖርት ለመከታተል ትክክለኛው ቦታ ከስፖንሰሮቻችን መልእክቶች በኋላ ተመልሰናል። ትሪቡን የአገር ውስጥ ዜና ኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚ ኮሚቴ ባደረገው ስብሰባ ላይ የተላለፉትን ውሳኔዎች ተመልክተን ወደ መጀመሪያው ፕሮግራማችን እናልፋለን። ኤፍኤም ቀጥል። የአቶ ኢሳያስ ጅራ አስተዳደርና ስራ አስፈጻሚ ፍቅር በሀገሪቱ እግር ኳስ ቀጣይ አቅጣጫ ላይ በጣም ቁልፍ የሚባሉ ውሳኔዎችን ያስተላለፈው ከኢትዮጵያ ዋንጫ ጋር በተያያዘ ያነሳው ሐሳብ በጣም የሚያስማማ ይመስለኛል። በጣም አሳታፊ ተደራሽ ለማድረግ ሁሉንም ክለቦች ማዕከል ያደረገ መሆን አለበት። በፕሪሚየር ሊግ ራሱ መኖር የሌለባቸው ሁሉ እየተንጠላጠሉ የሚተርፉ ክለቦች አሉ። ተንጠላጥለው የሚተርፉ በሌሎች ክለቦች በጎ አድራጎት የሚተርፉ የኢትዮጵያ እግር ኳስ ላይ ያለውን ይሄ ገመድ ጉተታና ይሄ የሀገሪቱ እግር ኳስን ቀለም የሚያሳይ አንዳንድ ይወረደ ተርፈውም ደግሞ ምንም እንኳን ያመጡ በቀጣይ አመትም ላለመውረድ ነው የሚጫወቱት። እንደዚህ አይነት ክለቦች ያሉበት አስተሳሰብ ላይ ከፍተኛ ሊግ ላይ ያሉ ክለቦችን ማሳተፍ ማህበረሰብ ጋር ተደርሳለህ፣ የእግር ኳስ ታለንትን ለማየት ትችላለህ። የዚህ ውድድር አዋርድ የኢትዮጵያ ዋንጫ የሚለው አዋርድ ካፍ ኮንፌዴሬሽን ካፕ ላይ ያሳትፋል። ዝም ብለ በዘጥ ለመግባት ሳይሆን ራሱን ይቻል አሳታፊ ይሆናል። ይሄ ሎያሊቲ ይፈጥራል። በተለይ ደግሞ በጣም ተደራሽ ከመሆኑ አንጻር የፕሪሚየር ሊግ ክለቦች ሲደመሩ የከፍተኛ ሊግ ክለቦች በኢትዮጵያ ዋንጫ የሚለው በጣም ትልቅ የውሳኔ ይመስለኛል። የእግር ኳስ ፌዴሬሽኑ ስራ አስፈጻሚ ያከናወኑት ትናንትና ከዛው ጪ በዚህ በ2016 የሚወጡ የሚወርዱ ክለቦች ላይ የተባለው ላይ ለአንድ አመት የሚቆየው አንዳንዴ ሊረሳ ይችላል። እውነት ነው። ይሄ በጣም በእኛ በኩልም መያዝ ያለበት ጉዳይ ነው። አንድ አመት ብላችሁ ለምን ተዋችሁት የሚልም ሐሳብ ማምጣት አለ። ከኳሊቲ አንጻር እንዳልከው ነው 14ኛው ኘ የምትርፋሉ የሚል ክለብ ሊኖር ይችላል። እንደዚህ ቋቀዶ የሚጀምር ይኖራል ፍቅር። ምክንያቱም መጥቶ ማውረድ ነው። አሁን ጣፎ ወረደ፣ ኤልፓ ወረደ፣ መተው ነበር ወረዱ። መድን ነው በአግባቡ ስኬታማ ሲዝን ያሳለፈው አብሮቸው የመጣው ሃምበርቸው ንግድ ባንክና ሻሸመኔ የመጣው አይደለ? መተው ለመውረድ አይደለም አሁን እየሰሩ የሚገኙት የሚል እምነት አለኝ እኔ። የክለብ ስትራክቸር፣ የክለብ ስትራቴጂ እንዴት ነው ውጤታማ መሆነው፣ ውሳኔዎች በጣም ወሳኝ ናቸው። ለዚህ ደግሞ ኢትዮጵያ መድን ስፖርት ክለብ ሌሰን ይመስለኛል። ለበርካታ የኢትዮጵያ እግር ኳስ ክለቦች አምና የወሰናቸው አነጋጋሪ፣ አወዛጋቢ፣ ውዝግብ ያስነሱ ውሳኔዎች ለክለቡ አሁን መረጋጋት ዋና ሚስጥር ሆነዋል። ከትግራይ ክልል ክለቦች ጋር በተያያዘ ያው ከአንድ አመት በላይ በመጥፋታቸው ህጉ ላይ እኮ ነበር፣ ግን ከጦርነቱ ጋር በተያያዘ ድንገት ነው የቀሩት። የነርሱ ጥፋት አይደለም። ግን ከአንድ አመት በላይ እነዚህ ክለቦች በሊጉ ላይ አልነበሩም እንጂ አውቶማቲክ እዛው ፕሪሚየር ሊጉ ላይ የሚቆዩት ነበሩ። ሻምፒዮኑ መቀለ 70 እንደርታ፣ ወልዋሎና ሰሁል ሽረ እነዚህ ክለቦች በኢትዮጵያ እግር ኳስ ላይ ሌላ ቀለም ፈጥረዋል። የትግራይ ስፖርት እንቅስቃሴ፣ የትግራይ እግር ኳስ እንቅስቃሴና ታሪክ ፍቅር 60-65 አመት ወደ ኋላ ስንንሸራተት ስፖርት በትግራይ ትሪቡንም ኢዋይ ፕሮዳክሽንም ዶክመንተሪዎችን ሲሰራ ከዚህ በፊት በነበሩ ሂደቶች ላይ ፍቅር በስርዓት ለውጦች ውስጥ ይሄ ግጭቶች በመፈጠራቸው ምክንያት በጦርነት ውስጥ የትግራይ ስፖርት እንቅስቃሴ ሁሌ ይጎዳል፣ ሁሌ ፈተና ያጋጥመዋል፣ የሚፈርሱ ክለቦች ይኖራሉ። ይሄ በ60ዎቹም 50ዎቹም 70ዎቹም 80ዎቹም የገጠመ ፈተና ነው። ይመጣሉ፣ ይፈርሳሉ። ታለንት ግን አለ፣ ሪሶርስ አለ፣ ከፍተኛ መነቃቃትም አለ። የትግራይ እግር ኳስ፣ የትግራይ አትሌቲክስ፣ የትግራይ ብስክሌት ውድድሮች ደግሞ በጣም በሀገር ደረጃም ኢንተርናሽናል አትሌቶችን፣ ተወዳዳሪዎችን፣ ስፖርተኞችን ማፍራት ችሏል። የኢትዮጵያ እግር ኳስ ላይ ደግሞ በፕሪሚየር ሊጉ ላይ በተለይ 70 እንደርታ ሻምፒዮን እስከ መሆን ደርሶ በካፍ ቻምፒየንስ ሊግ ኢትዮጵያን ወክሏል። ወልዋሎ ሌላ ቀለም ያለው የአዲግራት ክለብ ነው። ሰሁል ሽሬም እንደዚሁ ሽሬ ላይ መቀመጫውን ያደረገ። እነዚህ ክለቦች ከሊጉ ሲጠፉ በጣም አነጋጋሪ ነገሮች ነበሩ። ፍላጎት ነበረ፣ አውቶማቲክ መምጣት የሚፈልጉ ነበር። ግን በትግራይና አካባቢዋ በክልሉ ያለው ከፍ ያለ ከጦርነቱ ጋር በተያያዘ ውድመትን ተከትሎ ፍቅር በጣም ብዙ ጥያቄዎች አሉ። አሁን በጊዜ አስተዳደሩ እየተመለሱ ያሉ ጥያቄዎች አሉ። እሱን ተከትሎ ክለቦቹ ሰርቫይቭ ለማድረግ አሁን 70 እንደርታም ወልዋሎም ሰሁል ሽሬም ላለመጥፋት ላለመፍረስ ዳዴ እያሉ የሚገኙ ክለቦች ሆነዋል። እነዚህ ክለቦች ስለ ሰርቫይቫሊቲ ነው አሁን ማሰብ ያለባቸው። ጥቅምት ላይ በሊግ ሼር ካምፓኒው ውድድር ማለትም እነርሱ ከወጡ በኋላ ነው ይሄ አስተሳሰብ የመጣው። ሌላ ስትራቴጂካዊ ቁልፍ ውሳኔ ነው አይደለ? በኢትዮጵያ እግር ኳስ ፌዴሬሽን የተወሰነ ምናልባትም የአቶ ኢሳያስ ጅራ አስተዳደርን ከሚያስወድሰው አንዱ ትልቅ የኢትዮጵያ እግር ኳስን ቀለም ከቀየሩ ውሳኔዎች አንዱ ለክለቦች ውድድርን መስጠት ነው። ፍሬያማ ሆኗል፣ እየታየ ነው። ስለዚህ ወደ እነዚህ ጆይን ለማድረግ ወደ ሼር ካምፓኒው እነዚህ ክለቦች ፍቅር
potentially የነበራቸውን structure መያዝ ያስፈልጋል financially በጣም ጠንካራ መሆን ያስፈልጋል በወጥሮ ቀለም ለዛ የሚሆን ካራክተር ላይ እንዳልሆኑ ትሪቡን ስፖርት መረጃው አለው ፍቅር ለበዛ የሚሆን ስታንዳርድ ላይ አይደለም አሁን የሚገኙት ስለመቆም ሰርቫይቭ ስለማድረግ እዛ አካባቢ ያለውን potentially ዳግም ማነቃቃት ከማህበረሰብ ከስፖርት ፍቅር ከወጣቶች ታለንት አንጻር ምክንያቱም ብዙ ዳሜጆች አሉ ስቴዲየሙ ላይ ደረሰ ዳሜጅ አለ በየክለቦቹ ላይ ደረሰ ዳሜጅ አለ በዚህ ሰዓት ጊዜ ያስተዳደሩ ክለቦቹን ሊድ አድርጎ የሚመራበት ፖቴንሻል ላይ ሳይሆን ከዛ በፊት መመለስ ያለባቸው ቁልፍ ሌሎች ማህበራዊ ጉዳዮች አሉት ፍቅር የጤና የትምህርት የብዙ ጉዳዮች አሉት መልሶ ማቋቋም ላይ ብዙ ስራዎች ይሰራሉ ከዚህ አንጻር እኔ ክለቦቹ ማክሴፕት የሚያረጉት ነው የሚመስለኝ ቤዚክ ነገሩ አፍቶ መቅረት ነው መጥፎ የሚሆነው ከብራንዲንግ ማንጻር ከቀለም አንጻር ሰባንደርታ ለምን ይጠፋል ወልዋሉ ሱል ሽሬስ እዚህ ላይ ሰርቫይቭ ለማድረግ የሚሰሩ ከሆነ ፍቅር ቀጣዩ ስቴፕ በቀጣዩ አመት በከፍተኛ ሊግ ላይ እንግዲህ በሚኖራቸው ሻምፒዮና ላይ ውጤታማ ከሆኑ አውቶማቲክ መመለሳቸው የሚቀር አይደለም ለዛም ይሆን ግን ሰፊ ስራ ያስፈልጋል ለኔ የኢትዮጵያ እግር ኳስ ፌዴሬሽን በጣም የሀገሪቱ እግር ኳስን ቀጣይ አቅጣጫ መሰረት ያደረገ የሀገሪቱን እግር ኳስ የኢትዮጵያውያንን ሁሉንም ስሜትና ሐሳብ ማዕከል ያደረገ የተጠና ውሳኔ ወስኗል ለዚህ አርናቆታለች ትልልቅ ውሳኔዎች ናቸው በተለይ ኢትዮጵያ ጥሎ ማለፍ ሻምፒዮና እግር ኳስ ፌዴሬሽን መግለጫ ላይ በደንብ ተገለጸው አንደኛ ክለቦች ተደጋጋሚ ጨዋታ እድል እንዳያገኙ ማድረጉ ሁለተኛ አማራጮች እንዳታይ ለምሳሌ በርግጥ ካሳውስክ ወደ ኋላ ኢትዮጵያ ጥሩ ማለፍ የሚባል ውድድር ፕሪሚየር ሊጉ መስሎ ነበር የፕሪሚየር ሊግ ክለቦች የሚወዳደሩበት ውድድር መስሎ ነበር ጥቂት የከፍተኛ ሊግ ክለቦች ታይበታል ከዛ ውጪ ፕሪሚየር ሊግ ክለቦች የሚያከናውኑ ጨዋታ ስለነበር ያን ያህል ኢትዮጵያ ጥሩ ማለፍ ሻምፒዮና ለማለት የሚያስችል ቅርጽ አልነበረውም አሁንም ምናልባት የፕሪሚየር ሊግ ተሳታፊዎችን የከፍተኛ ሊግ ተሳታፊዎችን መያዙ እንዳለ ሆኖ ከሌሎች ሊጎችም ኮንሲደር ማድረግ መቻል አለበት ይፈርድ ኢትዮጵያ ክለቦችን በሙሉ ማካተት አለበት እንዴት ጊዜውን ለመጠቀም በሚያስችል ሁኔታ የትኛው ላይ ነው ፕሪሚየር ሊግ ክለቦች ይሄን ማድረግ ያለባቸው ምክንያቱም ፕሪሚየር ሊግ ስትሳተፍ እሳት ጀምረህ ጥሎ ማለፍ ጨዋታ ማድረግ የለብህ አንዳንዴ ፕሪሚየር ሊግ መገኘት በራሱ ፕሪቪሌጅ ነው አይደል ሌላው አሁን እንግሊዝ ኤፍኤ ካፕ ፕሪሚየር ሊግ ክለቦች የሆነ ዙር ላይ ነው ጆይን የሚያደርጉት አዎ ሌሎቹ ደግሞ የመሳተፍ ስሜት አላቸው ጥለጥሶ መተው አንዳንዴ ትልቅ ፋይናል ያሳዩዋል አንዳንዴ ተደራሽ ነው የትልልቅ ፕሮፋይል ያላቸው ክለቦችንም ደግሞ ፕሮቴክት ያደርጋል ስለዚህ እንዲህ አይነት ቅርጾችን በሂደት ያዘ መተው የሁሉም ኢትዮጵያን ክለቦች ውድድር እንዲሆን እና ደግሞ ኳሊቲውም እንዲጨምር ከተወሰነ ዙር በኋላ በጉጉት የሚታይ እንዲሆን የሌሎች ሀገራት ፎርማትን ማየትም ያስፈልጋል አንዳንዴ እና የፕሪሚየር ሊግ አሁን የፕሪሚየር ሊግ ነው የከፍተኛ ሊግ ነው ክለቦችን የሚያካትተው ቀስ ይያለ ደግሞ ፕሪሚየር ሊግ ይሆናል አሁን ከጥቂት ጊዜያት በፊት እንደተመለከትነው 8 ክለቦች የፕሪሚየር ሊግ ተሳታፊ ክለቦች ያደረጉት ነው ጥሩ ማለፍ ሻምፒዮና ይተናል እንደዛ ከሆነ ተመልሶ ፕሪሚየር ሊጉን ባጭር ቅርጽ መድገም ነው የሚሆነው እንደዛ እንዳይሆን ሁሉንም እንዲያካትት ይሄ አፈጻጸሙ ላይ ውሳኔው በጣም ጥሩ ነው መመለሱ ጥሩ ነው አፈጻጸሙ ላይ ግን በደንብ እንዲታዩ ያስፈልጋል የሚል ሐሳብ አለ። ሁለተኛው ውሳኔ እዚ ሁለት ክለቦች ወረዱ ሁለት ክለቦች ወደ ላይ ይምጡ የሚለው እኔ ሁለት አይነት ስሜት ነው የተሰማኝ ውሳኔው እንደሰማው በ2016 ማለት ነው ለአንድ አመት ብቻ የሚተገበር ለአንድ አመት ብቻ የሚለው እንዳለ ሆኖ ግን አንዳንድ ጊዜ እንዲህ አይነት ውሳኔዎች ወስኑና በዛው የሚቀሩበት አጋጣሚ አለ። ሶስት ከሶስት ያንስ አንዳንዴ ችግሩ ምንድነው የሚሆነው ፕሪሚየር ሊጉ ላይ ወደ ታች መውረድ ያለባቸው ብዙ ክለቦች አሉ አይደል ለፕሪሚየር ሊጉ ማይመጡ ሶስት አሁን እንደ ሶስት ስለሚወርድ ነው እንጂ በፐርፎርማንሳቸው በተደጋጋሚ በሚያሳዩት ነገር ተደጋጋሚ 11ኛ ተደጋጋሚ 12ኛ የሚሆኑ ቡድኖች የማይሻሻሉ ቡድኖችን ስታይ ካልወረዱ የማይማሩ ቡድኖችን ስትመለከት ከፕሪሚየር ሊጉ የሚወርደው ቁጥር ሲያንስላቸው የበለጠ እንዲተኙ ያደርጋቸዋል የሚል ሐሳብ አለ ሁለት ብቻ ሲሆን ስጋት አንዳንዴ ሻምፒዮን ለመሆን ተጫውታለ አንዳንዴ ደግሞ ላለመውረድ ሰግተህ ፐርፎርም ታረጋለ አሁን ጨራሽ የመውረድ ስጋት ሲቀነስልህ የበለጠ የሚያንቀላፉ ቲሞች እንዳይኖሩ ስጋት አለና ከዚህ አንጻር ውሳኔው አሳስቦኛል ሁለተኛው ደግሞ ወደ ላይ መምጣት ያለባቸው ሁለት ስትል ትገደባለህ ሶስት ስለማታገኝ አታገኝም ሁለቱም መተው ይወርዳሉ ሶስቱም መተው ይወርዳሉ ስለዚህ ከወደ ላይ ደግሞ የሚመጡ ጠንካራ ክለቦች ሳይኖሩ ሲቀሩ ቁጥሩ መጨመር
አደጋለ ለግር ኳሱ ስለዚህ በሁለቱም በኩል የሚቆርጥ አይነት ውሳኔ ሆኖ ነው ያገኘሁት ለማንኛውም ግን FIFA ባንድ ወቅት አስገዳጅ ነበርኩ ፕሪሚየር ሊጉ ክለቦቻችሁን ተቀነሱ ኳሊቲ ጨምሩ ያለ ሲያስገድ ነበር በጣም ትልልቅ ሊጎች ሆኖ 18 ክለቦችን ይዞ የሚያወዳድሩ አሉ በቡንደስሊጋ አይነት ክለቦችን የፋይናንስ ችግር ሳይኖርባቸው ክለብ ቤዝ ያላቸው ደጋፊዎች ብዙ ሆኑ ክለቦች ሳይንሷቸው ግን ቁጥሩን ወስነው ኳሊቲ ያላቸው ውድድሮችን የሚያስተናግዱ ስኮትላንድ እኮ ከዛም ያንሳ ከዛም የሚያንሱ 16 ሲሆኑ አሉ ስለዚህ በዚህ መጀመር ቁጥሩን ቀንሶ ኳሊቲ መጨመር ላይ ትኩረት ከተደረገ የሚወሳኔም በሂደት ተርፋማ የሚሆን ይመስለኛል እንግዲህ ትግራይ ክልል ክለቦች ጋር በተያያዘ እንግዲህ ፌዴሬሽኑ ንግግሮችን አድርጎ ነበር ከጥቂት ጊዜያት በፊት በቀጥታ ወደ ትግራይ ክልል በመሄድ ከስፖርቱ አካላት ጋር ውይይቶችን አድርጎ ነበር መነሻም ጭምር ኔጎሼት አድርጓልም የሚል እምነት ይኖረኛል እንደዚህ አይነት ነገሮች ከተፈጠሩ ክለቦቹ ሙሉ ለሙሉ ወደ ፕሪሚየር ሊግ ቢመለሱ እንደዚህ አይነት ውሳኔ ቢታሳልፍ በበጀት በተለያየ መልክ እንደገና ያገሪቱን እግር ኳስ በማፋለስ ደረጃ የሚኖራቸው ተጽዕኖ በጣም ሰፊ ነው የሚሆነው ስለዚህ እነሱም ከውድድር ሳይወጡ ወደ ውድድር እንዲመለሱ በሂደት የፋይናንስ ስትራክቸራቸውን እያስተካከሉ ፋን ቤዛቸውን እየመለሱ ውድድሮችን እንዲያደርጉ የተሰጠው ምድል ለኔ መልካም ውሳኔ ነው ብዬ ማስቀምጣለሁ።